በስልጤ ዞን ምስራቅ ስልጤ ወረዳ የሲንክሮናይዜሽን ንቅናቄ መድረክና የልማት ትሩፋት መርሃ ግብር ተካሄደ በመርሃ ግብሩም አርሶ አደሩ የምግብ ዋስትናን ከማረጋገጥ ባሻገር ገቢያቸው ማደጉን ነው የገለጹት ልማት ትሩፋቱ በተለይ ማኖ ከከብቶች ሲገናኝ ወተት ይታለባል ብዙ ነገር ብዙ ጠቀሜታ አለው ከሰው ምግብ አንዱ ነው ማለት ይቻላል በዚህ ልክ እየተጠቀምነ ነው እኛ ዘመናዊ እንዲሁም ቤ ከገጠር ልማቶች ምክር ከባለሙያዎች ምክር ወስጄ ያው ይህን ላም ገዝቼ እያረባው ነው ያለሁት ያው የወተት ላሙ በጣም ለውጣል ለውጣለ በቀን አስር ሌትር ይታለባል ለልጆች ሁለት ሌትር ለቤትሆኑና ሌላው የተሸጠ የተሸጠ በእንትኛ ቁ የጣና አካውንት ሲጠራቀምን እያለ የምግብ ዋስናን ከማረጋገጥ ጉን ለጉን የተሻሻሉ የእንስሳት ዝርያዎችን በማርባት የአርሶ አደሩ ኑሮ እንዲሻሻል ታቅዶ የተዘጋጀ መድረክ መሆኑን የገለጹት ደግሞ አቶ ሙርሰናማን የስልጤ ዞን ምክትል አስተዳዳሪ ና የግብርና መምሪያ ኃላፊ አመታዊ የሲንክሮናይዜሽን ንቅናቄ ና የሌማት ትሩፋት ፕሮግራም ነው እያስኬድን ያለ ነው የሲንክሮናይዜሽን የጊደሮችን በሆርሞን የማድራት እና ለጥቂ የማዘጋጀት ስራ ነው ዛሬ ያስጀምር ነው በተጨማሪም በሌማት ቱሩፋት የዜጎችን ብልጽግና ማረጋገጥ እንደሚቻልም ነው የጠቁሙት በሌማት ቱሩፋት የዜጎች ብልጽግናን ማረጋገጥ ይቻላል በሚል ታሳቢ የተዘጋጀ ምርጥ ፕሮም ነው አንድ አመት አስቆጥሯል ዛሬ እንግዲህ አንዱ ያየ ነው የባንድ አመት ጉዞችን ምንድን ነው የሰራ ነው መንደሮች ምን ይመስላሉ በተጨባጭ አርሶ አደሩ ጋር ምን ውጤት አምጥቷል ከዚ ምን ጥንካሬ ማስቀጠል አለብን ምን ደክመት ደግሞ ማረም አለብን በሚል የተዘጋጀ ፕሮግራም ነው ነውና ያው እንግዲህ በተሳካ ሁኔታ በዚህ ደረጃ ተፈጽሟል በስልጤ ዞን ምስራቅ ስልጢ ወረዳ የእንስሳት ሀብት ልማትን ለማዘመን በተሰራው ስራ አመርቂ ውጤት መገኘቱንም የምስራቅ ስልጤ ወረዳ አስተዳዳሪ አቶ ሳሊያ ሀሰን ገልጸዋል በወረዳው 1200 ላሞችን በማዳቀል ወደ 295 እጆች መገኘታቸውንም ነው አስተዳዳሪው የገለጹት በወረዳችንም የእንስሳት ሀብት ልማትን ለማዘመን በተደረገ ትግል እስካሁን 1225 ላሞችን በማዳቀል 295 ጥጆችን ማስወለድ ተችሏል በሌላ በኩልም የተሻሻለ ዝርያ ያላቸው 576 ላሞችንና እንደዚሁም ግደሮችን ከሌላ ቦታ ያስገባን በመሆኑ የተሻሻለ በማድረግና ሌሎችንም በማካተት ህዝቡ ተጠቃሚ እንዲሆን ትግል እየተካሄደ ይገኛል በስልጤ ዞን የተለያዩ ወረዳዎች የወተት መንደሮችን ለመፍጠር እቅድ በተያዘው መሰረት በአንድ አመት ውስጥ 36 የወተት መንደሮች መፍጠር መቻሉን ነው የዞኑ የግብርና ምክትል ኃላፊና የእንስሳት ዘርፍ ኃላፊ የሆኑት አቶ ነጃ ሺፋ የገለጹት